በአመቶቻችን ላይ መልካም ወደ ሆነው ፍጻሜ ራሳችን እንድናስገባ የሚያግዘንን መልካምን የእግዚአብሔርን ጸጋ እንካፈላለን። ጌታ ይመስገን። ሁላችንም እዚህ ቦታ የሚያገለግለን የሚጠቅመን መንፈሱን የሚያካፍልን ራሱ የሚወደን አባታችን ነው። ስለዚህ ጆቻችን ከፍ አድርገን መንፈሱን እንቀበላለን። እግዚአብሔር አመሰግናለሁ። ሼብላዳ ኮዳማ ሲላባታር ካዳባሽ አንተ መልካም አባት ነህ እግዚአብሔር ሆይ። ሼብራሲዳ ካራባሽላባሳ መልካም የሆነውን ነገር ዛሬ በመካከላችን ለእያንዳንዳችን ጌታ ሆይ ቃል ስለሚታወጅ ጸጋ ስለሚታወጅ ጥበብ ስለሚታወጅ ፈውስ ስለሚታወጅ መልካምነት ስለሚታወጅ ክብር ስለሚታወጅ እግዚአብሔር አባት ሆይ ሼብራዳ ባኮማ ሲናማን መልካምነት በእያንዳንዳችን ህይወት ላይ እግዚአብሔር ሆይ ፕራሺ ባራባሱላባሽ ፕሬሴደ ባራባሽላባታ ሬባራባሽላባታ አርኮዳባ ሱብላ ባራባሽላባታ ፕሬዘረቦሽላባታ ሼረባሱዳራባሽላባ ፕሬበረቦራባባባባ ሸነማውሲላባራባሽላ ፕሬረቦራባባባሲላባሽ ሸምባራባራባሲላባታ አርካዳራባውሽ ሃሌሉያ። እናመሰግናለን። አንተ መልካም አባት ነህ። ዛሬ በእያንዳንዳችን ህይወት ላይ ያንተ መልካምነት ስለሚበዛ ስለሚጨምርና መሰግናለን። እያንዳንዳችን ጌታ ሆይ የሚገባንን ጠቃሚ የሆነውን ነገር ማየት ማወቅ እንድንችል የልቦናችንን አይን መንፈስ ቅዱስ ስለሚያበራ አመሰግናለሁ። እያንዳንዳችንን የሚያገለግለን መንፈስ በመካከላችን በሙላት ስላለ አመሰግናለሁ። በብቃት ስላለ አመሰግናለሁ። ነፃ ስለምንወጣ አመሰግናለሁ። ስለምንጽናና አመሰግናለሁ። ስለምንሻገር አመሰግናለሁ። አድራጊዎች ስለምንሆን አመሰግናለን። ሰጪዎች ስለምንሆን አመሰግናለሁ። ደስተኞች ስለምንሆን አመሰግናለን። ሰላም ስለሞላብን አመሰግናለሁ። ፈውስ ስለሞላብን አመሰግናለሁ። አሜን። ፕሬዝ ጋድ። እግዚአብሔር ባረክ። ቁጭ እናለን። ፕሬዝ ዘ ሎርድ። ዛሬ ትንሽ ደቂቃ እነግራችኋለሁ። ኦሬዲ የሚነገረው ቃል ራሱ በህይወታችሁ ላይ አንድ የሆነ ነገር ላይ ራሳችሁን እንድታዘጋጁ ሁላችን ኢንስፓየር የሚያደርገን የሚያነቃቃን የሚያበረታታን ቃል ስለሆነ ይሄንን ያስቡ። ዛሬ ግን በ2015 ውስጥ እንግዲህ እንደ ጊዜና እንደ ዘመን አቆጣጠር ውስጥ ሁላችን ስላለን በዚህ ዘመንና በዚህ ሰዓት ውስጥ ስንኖር ሁላችንም በመኖርበት ዘመን አንድ የሆነ ነገር መስራት ማድረግ መድረስ አለብን። ተጓዥነን እየሄድን ነው። ብንኖርም ባንኖርም ዘመን በፊታችን አለ። ሰነፍም ብንሆን በዘመን ውስጥ ብንሆነው፣ ጠበኞች ብንሆንም በዘመን ውስጥ ብንሆነው፣ ግን ጠቃሚ የሆነውን ነገር ይዘን እና የሚበጀን ነገር ደግሞ ይዘን በዘመን ውስጥ መጓዝ ያ ብልህነት ነው፣ አስተዋይነት ነው። ስለዚህ ቅድም ነባዬ ሲናገር ነበር ባይብል ስኩል 2 ዓመት ወደዳችሁም ጠላችሁም ካልሞታችሁ በስተቀር 2 ዓመት ትኖራላችሁ። 2 ዓመትን መኖር አለባችሁ፣ ትኖራላችሁ። እምቢ ብትሉም እሺ ብትሉም ግን በአመቱ ላይ ጠቃሚ ነገር ይዞ መማር ዋይዝነት ነው። የሚበጀው ነገር ላይ ጊዜ ሰጥቶ መማር አስተዋይነት ነው። ይሄ 2 ዓመት ደግሞ ስታሳልፉ የማይጠቅማችሁ ነገር ላይ ደግሞ ኖረን እያለን የማይገባን ነገር እያደረግን ደግሞ በዘመን ውስጥ እናልፋለን። ስለዚህ የማይገባን ነገር እያደረግን በዘመን ውስጥ እናልፍ፣ እነዛ ዘመኖች ደግሞ የሚቀጥለው ዘመን ላይ እኛን የሚጫኑ ብዙ ነገሮች በዘመን ውስጥ የሚፈጠሩ ክፉ ነገሮች አሉ ማለት ነው። ለምን? ዘመኑን ጻድቁም ሰውም ክፉም ሰው ስለሚኖርበት። ስለዚህ ዛሬ የምንነግረው እኔ በገዛ ዘመኔ የሚጠቅመኝንና የሚበጀኝን ነገር አድርጌ በዘመኔ ላይ ለእኔም ለወገኔም ትርፋማ ሊያደርገኝ በሚችለው ጥበበኛ የሆነ ጉዞ ለመጓዝ ምን ላይ ማተኮር አለብኝ የሚለውን ነገር እንድትማሩ እንፈልገው። ስለዚህ ዛሬ በጣም ይሄ ዘመን በእጃችን እግዚአብሔር ሰጥቶናል። ሁልጊዜ ዘመኖች በማንም እጅ አይደለም፣ ባንተና በኔ እጅ አለ። ዘመኑን ደግሞ በሚገባ ለእኛ ጥቅም፣ ለእኛ ክብር፣ ለበረከት አድርገን መኖር የምንችልበትም ጸጋም ጥበቡም መንፈሱም በእኛ ውስጥ ነው ያለው። በእጃችን የሌለ ነገር የለም። ሁሉ ነገር በእኛ ተላልፎ ምን አድርጓል? ተሰጥቷል። ለምሳሌ በዚህ ዓለም ላይ ሰዎች በዚህ ዘመን ላይ ለአንድ ሰው በዚህ ዘመን ላይ ከሞት የከፋ ነገር የለም። ከኃጢአት የከፋ ነገር የለም። ከጨለማ በላይ የከፋ ነገር የለም። ለአንድ ሰው ዛሬ ከእግዚአብሔር መለየት በላይ የከፋ ነገር የለም። ከእግዚአብሔር መለየት ማለት ኃጢአት ስለሆነ
የምድር ላይ ለሰው ልጆች ሁሉ ትልቁ ችግር ትልቁ ሞት ምን ይባላል? ኃጢአት ይባላል። የሰው ብቸኛ ችግር ነው። እኛ ገንዘብ፣ አገር፣ ቦታ፣ ልብስ፣ ትዳር ምናምን ብለን ቁሳዊ ነገር እንጠራለን እንጂ ይህ በእግዚአብሔር ዘንድ እንደ ችግር ታይቶ አይታወቅም። የሰው ብቸኛ በእግዚአብሔር ችግር ቢቆጠረው ኃጢአት ነው። ኃጢአት ናቸው እነዛን ነገር ምን ያደርጋላቸው? የወለዳቸው ምንጩ እሱ ነው። ለምሳሌ ሳይንስ ሰዎች እንደሚሉ ኤድስ በሽታ አይደለም፣ የሆነ አንድ ቫይረስ ነው። ግን ያ ቫይረስ በልባችን ውስጥ ወይ በእኛ አካል ውስጥ ሲገባ ጉንፋን፣ ካንሰር፣ የተለያየ አይነት በሽታ ሆኖ ምን ያደርጋል? ይገለጣል። ሳል ሆኖ ሊገለጥ ይችላል። አላርጂክ ሆኖ ሊገለጥ ይችላል። ግን እነዛ ሁሉ መገለጫዎቹ ናቸው እንጂ የእሱ በሽታ ማንነት አይደሉም። ስለዚህ እነዛ ነገሮች ሁሉ ከእኛ እንዲወገዱ ካስፈለገ ያ ቫይረስ ከእኛ ሰውነታችን ምን ማድረግ አለበት? መውጣት አለበት። ያ ሲጠፋ ሳሉም አላርጂኩም ሁለንተናውም ከእኛ ሰውነት ላይ ምን ያደርጋል? ይወገዳል። ስለዚህ ኃጢአትም ልክ እንደዚህ ነው። ኃጢአት እስካለ ድረስ በዲቮርስ፣ ኃጢአት እስካለ ድረስ በሐዘን፣ ኃጢአት እስካለ ድረስ በበሽታ፣ በጥላቻ፣ በተለያየ በምድር ላይ በምታዩቸው ክፉ ነገሮች ሁሉ መገለጫቸው ሩታቸው ኃጢአት ይባላል። ኃጢአት ሲወገድ እነዚህ ነገሮች ሁሉ ምን ያደርጋሉ? ይደርቃሉ፣ ይሞታሉ። ስለዚህ ለአንድ ሰው ሞት ብላችሁ የምታስቡት ይሄ የከፋ ነገር ነው። ይሄንን ሞት ግን ሊያሸንፍበት የሚችልበት የእግዚአብሔር መዳን በዚህ ሰዓት ለሁሉ ምን አድርጓል? ተገልጧል። የመዳን ቀን መቼ ነው? አሁን ነው። አሁን ከዚህ ሞት ከዚህ አስከፊ ነገር ነፃ የሚወጣበት የእግዚአብሔር ጸጋ በእጁ ነው፣ በመንገዱ ነው። ይሄንን ነገር አውቆ ከዚህ እውነት ጋር ራሱን የሚያስማማ ራሱን ከዚህ ጋር ህብረት የሚያደርግ ይሄንን የሚቀበል ሰው ሞትን አሸንፎ ወደ ህይወት መምጣት ይችላል። ጨለማን አሸንፎ ወደ ብርሃን መምጣት ይችላል። ከውርደት ወደ ክብር መሻገር ይችላል። ስለዚህ የምንድንበት ጸጋ ከእግዚአብሔር ወርዶ ሁላችን እጅ ጋር ደርሷል። አንተንና እኔ ሁላችን የማንድንበት ነፃ ማንወጣበት የማንለወጥበት ምንም አይነት አቅም ከኛ ውጭ የለም። ሁሉ ነገር ባጠገባችን ነው። ሁሉ ነገር በእጃችን ያለው ሁሉ ነገር በዚህ ሰዓት የምንፈልገውን ነገር መሆን እንችላለን። ወደ ህይወት መሻገር እንችላለን። ወደ ሞት መሄድ እንችላለን። አሁን ምንም ሰማይ ያምጣ ብለን በሰማይ የምናንጋጠው አንዳች ነገር የለም። ሁሉ ነገር ወርዶ ምንድን ነው? በእጃችን ነው። ልክ በዛ አንድ ሰው ተሰብኮ ከሞት ወደ ህይወት እንደሚሻገር ልክም የእግዚአብሔር ቤት ውስጥ ያሉ ሰዎች ሁሉ ህይወታችን የምናሻሽልበት ጸጋና እውነት በደጃችን አለ። አሁን ግን ምንድን ነው ማድረገው? በዚህ ዓመት ምን መሆን ትፈልጋላችሁ? እግዚአብሔር የፈለገልኝ ብቻ አትበሉ። እግዚአብሔር የፈለገውን ነገር ገልጦ አሳያቸዋቸው፣ ሁሉን ነገር ሰጥቷቸዋል። አንተ አንቺ ምን መሆን ትፈልጋለህ? የመጀመሪያው በዚህ ዓለም ላይ በዚህ ዓመት ሰክሰስፉል ለመሆን ካሰባችሁ ብዙ ነገር ስላማራችሁ ብዙ ነገር መሆናችሁ፣ የመጀመሪያ ስፔሲፊክ የምትፈልጉትን ነገር ለይታችሁ እወቁት። የምትፈልገውን ነገር ትሆናለህ። ሞትን ከፈለግህ ትሞተዋለህ። መጣላት ከፈለግህ ትጣላለህ። ማዘን ከፈለግህ ታዝናለህ። መስጠት ከፈለግህ ትሰጣለህ። አለመስጠት ከፈለግህ ትችላለህ። የምትሻውን መሆን እንደምትችል መጀመሪያ ራስን ተመልከት። መሆን የምፈልገውን ነገር የመሆን ነፃነት ምን አድርጎኛል? ተሰጥቶኛል። ስለዚህ ይሄ ነፃነት እኔ ጋር ስላለ ከእኔ ውጭ የሆነ ሰው ጎትቶ እንዲወስደኝ አላስብም። የምሻውን የምሆነውን የምፈልገውን ነገር እሆናለሁ። እንዴት ነው የምሆን ነገር ፈልጊያለሁ እንዴ? ታዲያ እኮ ዛሬ እኮ የማልፈልገው ነገር ላይ የምገኘው ብለን እናስብ እንችላለን። ግን ልንገራችሁ፣ እወቁም አትወቁም ነገሮች በአንተ ልብ ውስጥ ሳታቀው ገብተው አንተ ልብና እኔ ልብ ውስጥ ተቀምጠው ሳናቃቸው ሳንማራቸው ቁጭ ብለን ኮርስ አንወስድ በሆነ ኢንፎርማል በሆነው መንገድ ልባችን ውስጥ ገብተው ያንን መሻት ያንን አቅም ፈጥረውብን ሆነናል። አታውቁትም እንጂ የሆናችሁት ልባችሁ ውስጥ የገባውን ነገር ነው። ግን የምናስበው እኛ ችግር ላይ የሆነ ስንጣላ፣ ግራ ስንጋባ፣ ተስፋን ስንቆርጥ በአጋጣሚ የመጣብን ነገር የለ ይመስለናል። አይደለም። በተኛን በማናስተውልበት ጊዜ ሳናቀው አሶሴት ካደረገው ነገር ጋር የተጋባብን በእኛ ውስጥ ቦታ ያገኘ ነገር ነው። ዲዛይራችን ሆኖ እይታችን ሆኖ አቅም ሆኖ እነዚህ አይነት ድካሞችን የፈጠረብን። ስለዚህ ሰው ያልተመኘውን ያልፈለገውን
ምንም ነገር መሆን አይችልም የምትሆኑት የምትፈልጉት ነው ስለዚህ የምፈልገው ነገር የመሆን ነፃነት ካለኝ የምሻው ነገር መጀመሪያ ጠንቅቄ ማወቅ አለብኝ ስለዚህ በህይወቴ ላይ መልካም የሆነውን ህይወት መኖር ፈልጋለሁ ካልን መልካም በሆኑ ነገሮች ላይ አተኩሩ ፎከሳችሁ ዛይሁ እግዚአብሔር በሰጣችሁ ነገር ላይ አተኩሩ ጊዜው ሰዱ እግዚአብሔር በሰጣችሁ መልካም ምንጭ እግዚአብሔር ስለሆነ እዛ ነገር ላይ ስምብላችሁ የምታተኩሩ ጊዜ የምትወስዱ ከሆነ ሳይወድ በግዳችሁ የምታዩትና የምትሰሙት ነገር ወደ ልባችሁ ላይ ቦታ ያገኛል ልባችሁ ላይ ቦታ ካገኘ በኋላ የዛን ጊዜ እናንተ ዲዛይር ይሆናል የናንተ ፍላጎት ይሆናል የናንተ መሻት ይሆናል እግዚአብሔርን ነገር ሳትመኙት ሳትፈልጉት ልትዞሩት አትችሉ እግዚአብሔር እጅ ቆጥቶ የሆነ ሰው የሆነ ቦታ የሚያደርሰው ሰው ይለ እግዚአብሔር አባት አስተምራለሁ እነግራለሁ አውነትን ገልጥላለሁ አውነት ባንተ ባንቺ ቦታ ካገኘ ያን አውነት ነፃ ወጣቸዋል ትኖሩታላችሁ ስለዚህ ዛሬ በህይወቴ ላይ ወደ ተሻለ ነገር ለመምጣት ካስፈልገኝ ፎከሴ በአንድ ነገር ላይ መሆን አለበት የሚጠቅመኝ የሚበጀኝ መልካም የሆነው የእግዚአብሔር ሐሳብ ላይ ጊዜን አሳልፋለሁ እዚህ ላይ ፎከስ አደርጋለሁ እዚህ ላይ ፎከስ ማድረግ ምንድነው ሁሉ ቀን ይሄን አስባለሁ እግዚአብሔር አባት እስራኤላውያን ሰዎችን ወደ መልካም ነገር ካስገባቸው በኋላ በየለቱና በየሰዓቱ ይሄንን ህግ መጽሐፍ ካይፋችሁ አይለይ በጠዋትና በማታ ሙሴና አሮን መተው የሚያነቡላቸው ምንድነው ማጥረው እግዚአብሔር ስላለ ብቻ ሳይሆን በልባቸው እምነት ሲኖር እንደሚገቡ ይታወቃል ስለዚህ ፎከሳቸው ከእግዚአብሔር ውጭ እንዳይሆን በጠላት ወሬ ልባቸው እንዳይሞላ በውሸት እምነት ውስጥ እንዳይገኙ በጠዋትም በማታም ስለዚህ ህግ መጽሐፍ ምን ያደርጉላቸዋል ያነብሏቸዋል ያ የእግዚአብሔር ህግ ልባቸውን ጋርድ ያደርገዋል ምንድነው በየቀኑ በየሰዓቱ ከሚሰሙት እውሸት ራሳቸውን እንዲጠብቁ ነፍሳቸውን ያነጻላቸዋል ለዚህ ነው የእግዚአብሔር ህግ መልካም ነው ነፍስን መልሶ ምን ያደርጋል አው ነፍስን ሪስቶር ያደርጋል ከውሸት ያድናል ከሐዘን ያድናል ከክፋት ያድናል ተስፋ ከመቁረጥ ያድናል ስለዚህ ሁላችንም ዛሬ ሁሉን ነገር የምንነው እኔ የምመኘው የመረጥኩት ነው አንተም እኔም በህይወት እንድትኖሩ ህይወትን የሚገኝበትን የእግዚአብሔር ሐሳብ ላይ ፎከሳችሁን አድርጉ ጥበበኛ ሰው የሚቀጥለውን አመት ወደ ተሻለና መልካም ነገር ለመሄድ ካሰባችሁ የሚጠቅማችሁ ነገር ላይ ፎከስ አድርጉ ይሄንን በደንብ ይዩት እዚህ ነገር ላይ የምታተኩሩ ከሆነ ልባችሁ ውስጥ ይሄ ቃል ከገባ ይሄ ቃል የገባበት ማንኛውም ሰው ቢሆን የሞተ ሰው ቢሆን እንኳን ወደ ህይወት መሻገሩ አይቀርም የማንም የእግዚአብሔር ቃል በልባችሁ ገብቶ ኑሮን የማይለውጥ ምንም ቃል የለም ሁለንተናን የሚለውጥ መጀመሪያ በውጭ ያለ ነገር ሳይሆን ባንተና በኔ ውስጥ የተቀመጠ የልብ ሐሳባችን ነው እግዚአብሔር ይባረክ ስለዚህ ዛሬ የመጀመሪያው ነገር ይሄ ነው እዚህ ላይ ፎከስ ካደረኩኝ የእግዚአብሔር ቃል በልቤ ውስጥ ካለ እናገራለሁ ደጋግሜ ምን አደርጋለሁ አደርጋለሁ የእግዚአብሔር ቃል ዘር ነው ዘር ደግሞ በመናገርና በማድረግ እንዘራዋለን ሁሉ ቦታ ላይ በየቀኑም በሰዓትም በቀንም ሁሉ ጊዜ የምትናገሩት የእግዚአብሔር ሐሳቢውን የምታደርጉት የእግዚአብሔር ሐሳቢው ይሄ አስተዋይነት ነው ይህ ብልህነት ነው እነዚህ ነገር የሚያደርጉ ማንኛውም ሰዎች ሁሉ በየትኛውም ዘመንና በየትኛውም ጊዜ ውስጥ ይኖሩ እነሱ የማሸነፍ ማማ ላይ ይቀመጣሉ ለምን ምንጫቸው ሁሉን የሚሰራ የእግዚአብሔር ሐሳብ ስለሆነ ፕሬዝ ጋድ ስለዚህ እናንተ ውስጥ ትልቁ ነገር ከእናንተ ውጭ ያለ ነገር ሳይሆን የተቀበላችሁት የእግዚአብሔር ሐሳብ ነው አሜን እግዚአብሔር መቼም ቢሆን ከኛ ውጭ ስላሉት ነገር ትንሽና ትልቅ ብሎ ተናግሮ አያውቅም ለምን በእናንተ ያለው ካለም ካለው ምን ያደርጋል ያ ማለት የሆነ ትልቅ ሰው አትፈልጉ የእግዚአብሔር ሐሳብ በቂ ነው እግዚአብሔር የነገራችሁ ነገር እግዚአብሔር ስለናንተ የሚያቀው ነገር ሁሉ ሌሎች ከሚያቁት ነገር ሁሉ ምን ማለት ነው የበለጠ ነው ሰው ደካማ ነው ብሎ ቢያስብ ይሄን ለመለወጥ አትታገል እግዚአብሔር ማን ብለዋል አንተ ብርቱ ብለዋል አንተ አሸናፊ ብለዋል ስለዚህ ማሰብ ያለበት ስለ ብርታት ነው ማሰብ ያለበት ስለ ማሸነፍ ብቻ ነው ይሄ ማለት እግዚአብሔርን ማወቅ ማለት ይህ ነው እግዚአብሔርን ማወቅ ማለት እግዚአብሔር ለህይወት የነገረን ነገር አግነነ ማየት መቻል ማለት ነው ከፍ አድርገ በዛ ህይወት መኖር ማለት ነው
እንጂ እግዚአብሔርን ማወቅ ማለት ጥቅስ እየተቀሱ መስበክ አይደለም አይደል? ቡሰዎች ጥቅስን ሰብከን ግን በህይወታችን ላይ በሐዘን ውስጥ ኖረናል። ያ እግዚአብሔር ማወቃችን አያሳየም። ስለዚህ እግዚአብሔርን የሚያቅሰው እግዚአብሔር የነገረውን ነገር በምንም ሁኔታ በምንም መንገድ ውስጥ ይኖረዋል ያደርጋል። የዛን ጊዜ ነጻነታችን ያለ ገደብ ይገለጣል፣ ያለ ወሰን ይገለጣል። ስለዚህ ስለ ውጫዊ ነገር አትጸልዩ፣ ስለ ውጫዊ ነገር አታስቡ። ማሰብ የሚገባችሁ ነገሮች ሁሉ እግዚአብሔር ለእናንተ የሚያቀው ነውቀት ብቻ ነው። ዓለም ከፍ ዘቅ ቢል ስለሱ ካልኩሌሽን አያስፈልግም። ባንተ ያለው በዓለም ካለው ምን ያደርጋል? ይበልጣል። እግዚአብሔር ስላንተ ያሰበው ሐሳብ ሁሉ ከምንም በላይ ነው። ሰዎች ማቹር ስንሆን፣ ጠበኛ ስንሆን፣ አስተዋይ ስንሆን ምንድነው የምናደርገው መሰላችሁ? የአባታችንን ቃል በሕይወታችን አግነን እናደርገዋለን፣ አግነን እናወራዋለን። ይሄ ነው ብስልነትና አስተዋይነት። ስለዚህ በዚህ 2015 በዙሪያችን በአካባቢያችን ብዙ አቴንሽናችን የሚወስዱ ነገሮች ሁሉ ሊመጡ ሊፈጠሩ ይችላሉ። እነሱ ግን እግዚአብሔር ከነገረኝ ነገር ጋር እኔን አይወስዱኝም። በነዛ ነገር ዲስትራክት አልሆንም። የምቆመውና የምጸነው አባቴ ለኔ በሚያቀው እውነት ላይ ብቻ ነው። ደንስ ካለኝ ደንሳለሁ፣ ዘምር ካለኝ ዘምራለሁ፣ እጅ አንሳ ካለኝ እጆቼን ከፍ አድርጌ አመሰግናለሁ። ሃሌሉያ ፕሬዝ ጋድ። አረ ምንድን ነው ብዬ ሌላ ወንጌል እንደተገለጠ አላስብም። አንዳንድ ሰዎች እግዚአብሔር በውስጣችሁ እያለ አንድ የማታውቁት ችግር ሲመጣ ሌላ ወንጌል ትፈልጋላችሁ። ግን ትላንትና እግዚአብሔር የነገራችሁ ነገር ሁሉ በቂ ነው። ዓለማት ቢለዋወጡም የማይለዋወጥ ቃል አላችሁ። ነገሮች ቢቀያየሩም የማይቀያየር እውነት ባንተ ውስጥ አለ። ያም እውነት የሚናገረው ስላንተ አሸናፊነት ነው፣ ስላንተ ገዥነት ነው። ፕሬዝ ጋድ። ስለዚህ በጠዋትም በማታም በቀንም እኔና ቤተሰቤ የሚያተኩረው የሚደንሰው ፎከስ የሚያደርገው እግዚአብሔር ለኔ በመሰከረው ምስክርነት ላይ ብቻ ነው። ፕሬዝ ጋድ። ስለዚህ ይሄ ድክመታችሁ ይህንን አይነት በጣም የተለያየ አይነት ቻለንጆች የመጡት በውጫዊ ባሉ ኃይሎች ሳይሆን እኛ መቆም የሚገባን ነገር ላይ መቆም ስላልቻለን። እግዚአብሔር እውነት ላይ ከቆማችሁ ዓለማት በምንም አይነት ነገር ቢናወጡም የማይናወጥ መሰረት ላይ የተመሰረታችሁ ስለሆናችሁ ጎርፉም ሊጠላችሁ ማዕበሉም ሊነቀንቃችሁ ምንድን ነው አይችልም። ስለ ጎርፍና ስለ ማዕበል አትጨነቁ። ያ የኛ ቢዝነስ አይደለም። እግዚአብሔር ምን ብሏቸዋል? ፕሬዝ ጋድ። ስለዚህ ፎከሳችሁን ሰብስቡት። ሺህ ነገር አታስቡ። የሚጠቅመኝ የሚበጀኝ ነገር ላይ ብቻ ጊዜን እወስዳለሁ። ይህ ከሆነ እግዚአብሔር የሚያስበውን ነገር የማ ከሆነ ይህ የኔ ፍጻሜ ነው፣ ይህ የኔ ህይወት ነው፣ ይህ የኔ ቋንቋ ነው። ስለዚህ በዚህ 2015 ላይ ስትናገሩ ሁኔታችሁን ልምዳችሁን ሳይሆን እግዚአብሔር ለእናንተ የተናገረውን ነገር አውሩ። ማንም የሚናገር ቢኖር እንደ ማን ቃል ይናገር? ጥቅስ ይናገር ማለት አይደለም። ስለ ህይወቱ እግዚአብሔር የመሰከረውን ምስክርነት ምን ያደርግ? ከፍ አድርጎ ምን ያደርግ? ይመስክር። ሌላ ነገር አታስቡ። ሁላችሁም እግዚአብሔር በሚያስብላችሁ ሀሳብ ውስጥ ካላችሁ ራስ ናችሁ፣ የለመለማችሁ ናችሁ፣ ከፍ ያላችሁ ናችሁ፣ ገዢዎች ናችሁ፣ ሰጪዎች ናችሁ። ሌሎች ነገር ላይ ጊዜ አትውሰዱ። ያ ምንም ነገር ምንም አይጠቅምም፣ ምንም ብትሰበስቡ ማለት ነው። ሌላው በተለያየ ነገሮች ሁሉ እግዚአብሔር ከመጣላችሁ ነገሮች ሁሉ ዲስትራክት ከሚያደርጋችሁ ከእናንተ ውጭ ስለሚፈጠሩ ነገር ጊዜ በመውሰድ ምን አታደርጉ ማለት ነው፣ አትከራከሩ። ዲስትራክሽን አያስፈልግም። ዋናው ሰው እግዚአብሔር በሰጠው ነገር ላይ ፎከስ አድርጎ መሄድ ሲጀምር ነገሮች እንዳሰባችሁት ይሄዳል ማለት አይደለም። ከእኛ ውጭ ያሉ ነገሮች ሁሉ በእኛ ኮንትሮል ስላልሆኑ መልካቸውን ሺህ ጊዜ ሊቀያየሩ ይችላል። ከእንደገናም ራሴም ሚስቴክ ልሰራ እችላለሁ። በሚስቴክም በስህተቴም በውጭም ባለው ነገር ላይ ዲስትራክት አልሆንም። ዋናው ፖይንቴ እግዚአብሔር በነገረን ላይ ፎከስ ማድረግ ነው። ጌታ ይመስገን። ስለዚህ ዛሬ አጠገባችሁ ሰው ተነስቶ ለእናንተ የማይገባን ነገር ሊናገርና ሊያደርግ ይችላል። ያንን ነገር ወስዳችሁ እግዚአብሔር ከነገራችሁ ነገር ላይ ዲስትራክት አትሁኑ። የሚያስፈልገው ትልቁ ነገር ውጫዊ ሰላም ሳይሆን ውስጣዊ ሰላም ነው። የሚያስፈልገው ውጫዊ ደስታ ሳይሆን ውስጣዊ ደስታ ነው።
እግዚአብሔር ደግሞ አስተማይ አባ ስለሆነ ሁሉን ነገር በልባችን ላይ አስቀምጣዋቸዋል። የሚሰጣችሁን ደስታ የሚወስድባችሁ አንዳች ነገር የለም ተውለ። ስለዚህ በማንም ሁኔታ በምንም መንገድ ሳትወሰዱ በደስታችሁና በሰላማችሁ መሄድ ትችላላችሁ። ደስታና ሰላም የሰው አውነተኛ ኢነርጂ ናቸው፣ አቅሞች ናቸው ማለት። እግዚአብሔር ይባረክ። ስለዚህ ነገሮች የሆነ ነገር ሲመጡ ሲናወጡ የሆነ ነገር እንደደረሰባችሁ አስባችሁ በእግዚአብሔር ነገር ላይ ፈንታ አታርጉ። ጸንታችሁ ቆሙ። ክፉን ምን ታደርጉት ይላል? ተቃውሙት። ከእናንተ ምን ያደርጋል? ይሸሻል። የኔ እናንተ የብቸኛ የማሸነፋችን ምንጭ የወጣው ከምናያቸውና ከምንሰማቸው ከምንኖርበት አገር ሳይሆን ከሚወደን አባታችን። የሚወዳችሁ አባታችሁ በዚህ ዓመት በመልካም ነገሮች ሁሉ ትጨምራላችሁ። በመልካም ነገር ሁሉ ታድጋላችሁ፣ ትበዛላችሁ። እናንተ ውስጥ ያለው በዓለም ካለው ከማንኛውም ነገር ላይ ምን ያርጋል? ይበልጣል። እግዚአብሔር ይባረክ። ስለዚህ ይሄንን አይነት ፎከሳችሁ ሊወስድ የሚችል የተለያየ አይነት ቻሌንጆች ሲመጡ ስለሱ በማሰብ ግዜ አትሰዱ። ማሰብ የሚገባችሁ እግዚአብሔር አባታችሁ ስላንተ ስለኔ መሰከረውን ምስክርነት ብቻ አስቡ። ያ የልምላሚያችሁ ያ የማሸነፋችሁ ያ የመብዛታችሁ ምንጭ ያለው እዛ ጋ ነው። እግዚአብሔር ይባረክ። ሌላው ነገር ደግሞ የሚጠቅማችሁ እንደሆነ ካሰባችሁ ከለያችሁት በኋላ የሚጠቅማችሁን ደጋግማችሁ አድርጉት። የሚጠቅማችሁ እንደሆነ ከለያችሁ በኋላ የሚጠቅማችሁን ነገር ሳትዝሉ ሳትደክሙ ደጋግማችሁ አድርጉት። ፍቅር መስጠት ከሆነ ስጡ። ምህረት መስጠት ከሆነ ምህረት ስጡ። ማካፈል ከሆነ አካፍሉ። መዘመር ከሆነ ዘምሩ። ማገልገል ከሆነ አገልግሉ። ለውጥ የምታመጡበት አቅጣጫ ሞክራችሁ አትውጡ። የሚጠቅመኝ ነውና፣ ስለዚህ ወደ ግራም ወደ ቀኝም ሳልል የሚጠቅመኝን ነገር ደጋግሜ ምን አደርገዋለሁ? አደርገዋለሁ። ከዛ በኋላ የሚገርም ሪዛልት ታመጣላችሁ። አትሞክሩ፣ ለመሞከር አትነሱ። ይሄ ጠቃሚ ነው፣ በህይወቴ ላይ አስፈላጊ ነው፣ ለእኔ ወሳኝ ነገር ነው ብላችሁ ካሰባችሁ በኋላ ከወሰናችሁ በኋላ ያ የሚጠቅማችሁን ነገር ደጋግማችሁ ሀመር አድርጉት። ስለዚህ አንድ አናጢ ልንገራችሁ። በሆነች እንጨት ላይ ሚስማሩ እንድትገባ ከፈለገ የመጀመሪያ መጥቷል ገባች ብሎ ያያል። ካልገባች አይለምናትም፣ ደጋግሞ ምን ያደርጋታል? በቃ እስክትገባ ድረስ ያሰበውን ድረስ እስክትገባ ድረስ ይመታታል። ከዛ በኋላ ሁሉ ነገር ወደ ፈለገው አቅጣጫ ይሄዳል። ዛሬ አባታችሁን እግዚአብሔር በሕይወታችሁ ያቀረበላችሁ ማንኛውንም መልካም ነገሮች ሁሉ ደጋግማችሁ አድርጉት። የምትፈልጉበት ውጤት ላይ ትደርሳላችሁ። ጌታ ይባረክ። ነገሮችን ከዙሪያችሁ ያሉትን ነገር አታስቡ። ያ ጠቃሚ የምትሉት አገልግሎት ቢሆን ቢዝነስ ቢሆን ሪሌሽንሺፕ ቢሆን ሁሉ ነገር ከለያችሁ በኋላ ነገሮችን ለጥቂት ነገር ብቻ አድርጋችሁ ተስፋ አትቁረጡ። ጠዋትም ማታም ስለሱ አስቡ፣ ተነስታችሁ አድርጉት። ከዛ ለሚያደርግ ለሚያንኳኳ ለሚፈልግ ነገሮች ይከፈታል። ጌታ ይመስገን። ፕሬዝ ጋድ። ዛሬ እንኳን ስራ ካስፈለጋችሁ በዚህ አይነት ውሳኔ ከተሰናችሁት የማትከፍቱት በር የለም። ስራ መቀጠር ካስፈለጋችሁ እንኳን የሆነ ሰው ቦታ ላይ አፕላይ አድርጋችሁ ስራ ጨርሰናል ካለም እሺ ብላችሁ ከሳዲና እንዴት ነው በሉት። ከዛ የሚቀጥለውን ቀን እንዴት ነው በሉት። ከዛ የእናንተ ውሳኔ ሰውየውን ሌላ ነገር እንዲያስብ ያስፈጥራል። ግን ትንሽ ነገር ሲነግራችሁ ቶሎ ብላችሁ ችግሩን የምታበዙ አትሁኑ። ከችግሩ ሁሉ በላይ የምታስቡ ሁኑ። ከችግር በላይ የምታደርጉ ሁኑ። መፍትሄ እናንተ ጋር አለ። ያችን ሴት የተናገረውን ነገር ትዝ ይላችኋል? ኢየሱስ ክርስቶስ ምሳሌውን ያን ዳኛ እንዲፈርድላት። ዳኛው እግዚአብሔርም አይደለም፣ ጨቅጫቂውም እኛ አይደለንም። ግን ኢየሱስ በዛ ታሪክ ያስተማረን ስለ ጽናት ሊያስተምረን አይደለን። እግዚአብሔር እንድንጨቀጨቀው አይደለም። እግዚአብሔር ዳኛው አይደለም፣ ምሳሌም አይደለም። በዛ ሁለት ታሪኮች ውስጥ ምንድነው የምንማረው ማለት ነው? ጽናት። አንተ ከወሰንክ የማይከፈት ነገር የለም። ዳኛው ክፉ ነው። መፍረድ ምን አያደርግም? አይፈልግም። በቃ አልፈልግም።
ሴትዮዋ ግን በሱ ሐሳብ ስፖይል አላደረገችም አልተመረዘችም ወይኔ ድሌ ብላ አልመለሰችም አትለቀው ጧት መጣ እንዴ ነው ትለዋለች ከሰዓት መጣ እንዴ ነው ይላል በጎነቱን አልቀየረም ምንድነው ያለው ማለት ነው ከጭቅጭቋ ለማረፍ አያችሁ ከጽናቷ ለማረፍ ፈረደ ተባለ ከደግነቱ አይደለም ለማረፍ ሲል ማለት ነው ዛሬም እንደዚህ ነው ማለት ነው ጽናት እንደዚህ ነው እኔ እናንተ ግን የሆነ ነገር ይንካል ወይ ድሌ ሰይጣን ተነሳ ችግር መጣ እንዴ ተነሳ ወይኔ ተብለን ፍርዱን ወደኛ ነው እናመጣው ግን አንተና እኔ ልብስ የምንፈልገው ነገር እንደሆነ ካሰብን የምንፈልገው ነገር ደጋግማችሁ አድርጉት ደጋግማችሁ ጠይቁ ደጋግማችሁ እዛው ነገር ላይ ተገኙ የምትፈልጉት ደረጃ ትደርሳላችሁ ተመጣላችሁ ይህ አውነት የማይቀየር ፕሪንሲፕል ስለሆነ ፕሬዝ ጋድ ስለዚህ ዛሬ በማንኛውም ነገር ለእግዚአብሔር እንደዚህ አይነት ደረጃ ደርሰን ፍሬያማ እንድንሆን የፈቀደው በሩን የከፈተው ስለሆነ እኔና አንተ ዝም ብለን የምንቀመጥ ከሆነ ሌሎች በወሰኑት ሌሎች ባደረጉትና ሌሎች በከፈቱት መንገድ መገባታችን አይቀርም እኔና አንተ ግን መንገድ ከፋች ነው በውሳኔ መኖር ይችላል እኔ በፈቀልኩት ነገር መሄድ ይችላል እንደዚህ አይነት አቅም እያንዳንዳችን ውስጥ አለ ስለዚህ በዚህ አመት ምን ማድረግ ነው የሚገባል እምፈልገው ነገር በዚህ ጊዜ ምንድነው የምፈልጋቸው ነገር ክሊርሊ ማየት አለብኝ የምፈልገው ነገር ገልጬ ካየሁና ከተመለከትኩ በኋላ እዛ ነገር ላይ ፎከስ አደርጋለሁ ከዛ መሃል የምፈልገው ነገር ለይቼ ካወቅኩ በኋላ ለማልፈልገው ነገር ጊዜን አልሰጥም ለማልፈልገው ነገር አልሰራም አላደርግም ስለዚህ የማልፈልገው ነገር እያደረኩ የምፈልገውን ውጤት መጠበቅ አይቻልም ስለዚህ ዛሬ ሁሉን ነገር ማውራት ሆነ መስጠት ሆነ በመስጠት ውስጥ ያለውን ብለሲንግ ለማግኘት ዴይ ኤንድ ናይት ዘራለሁ ማውራት ሆነ በራን ቋቋለሁ ሄጅ አውራለሁ ኮሙኒኬት አደርጋለሁ ለምን የምሻው ይህ ስለሆነ ብዙዎቻችን ግን የምንሻው ሌላ ነው የምንኖረው ሌላ ነው የምንሻውና የምንኖረው እኩል ስላልሆነ ውጤታችን የምንፈልገው አልሆነ የምትሹትን ካወቃችሁ ኑሯችሁንም እንደዛ አድርጉት ጌታ ይባረክ እኔ እኮ እግዚአብሔር እንዲያስተምረኝ እፈልጋለሁ ብለን ብንመኝ የምንማርበት ትምህርት መተን ማንቀመጥ ቆና ዕውቀትን ልንጨምር አንችልም ለምን በዛ አመት ካልተማረን የምናጭደውም አለማወቅ ነው ለምን አለመማርም ዘር ስለሆነ ጥላቻም ዘር ስለሆነ ፍርሃትም ዘር ስለሆነ ማንንም የዘራውን ያንኑ ምን ያደርጋል በቃ ምንም ነገር የለም ስለዚህ በጧትም በማታው በሩ አየሩ የተከፈተ ስለሆነ የሚጠቅመኝን ነገር ተነስቼ ምን አደርጋለሁ እዘራለሁ ስለዚህ የማይጠቅመኝን ለኔ ህይወት ተስማሚ ያልሆነውን ነገር ግን አልፈልገውም አልጠቅመውም ያንን ነገር ልኖር እንድኖር የሚያስገድደኝ ቢሆንም እንኳን ሪቨርስ አድርጌ የሚጠቅመኝን ነገር ምን አደርጋለሁ እኖራለሁ ከናንተ ልብ ውስጥ ውጭ ሆነውን ነገር እንድትኖሩ የሚገፋችሁ ነገር ቢሆንም ምርጫችሁን ወቁት መሳቅ ሆነ ምርጫችሁ ሳቁ እንድትታስኑና እንድትፈሩ የሚያደርጋችሁ ነገር ሲመጣ ወይኔ ብላችሁ አትቀበሉ እኛ እግዚአብሔርን አከባሪዎች ነን እግዚአብሔርን ያከበረ ሰው ይስቃል እግዚአብሔርን ያከበረ ሰው ምረት ያደርጋል እግዚአብሔርን ያከበረ ሰው በደስታ ይመላለሳል በመስጠት ይመላለሳል ፕሬዝ ጋድ አሁን ቢዝነስ ለመጀመር የሆነ ካልኩሌት ምናምን አድርጋችሁ ስትነሱ የሆነ የምትፈልጉት ነገር አይቻልም ሲባል አላልኩ ድሮም እኮ ጀምሬ ነው ብላችሁ ከችግር ጋር አትስማሙ ኖ እኔ በዚህ አመት የምሻውን ነገር መድረስ እችላለሁ ይሄ በር ባይዘጋ ወደዚህ በር እሄዳለሁ አንኳኳለሁ እኔ ታማኝ ነኝ ብለን ከሄድን የሚከፈቱ ብዙ በሮች አሉ ፕሬዝ ጋድ ዛሬ አባታችን እግዚአብሔር በዚህ ነገር እንድትነሳሱ አበረታታችኋለሁ ፕሬዝ ጋድ ሃሌሉያ ቲቶ ላይ አንድ ወርድ ላንብብላችሁ የሚገርም ወርድ ላንብብላችሁ የማይጠቅማችሁ ነገር ላይ አታ ጊዜ አታጥፉ ቲቶ ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል ቲቶ ምዕራፍ 3 ቁጥር 8 ላይ ይህ የታመነ ቃል ነው ምንድነው ይላል በደም በሉ ይህ የታመነ ቃል ነው ስሙ ይህ የታመነ ቃል ነው በእግዚአብሔር ያመኑት መልካም ነገር ለማድረግ ራሳቸውን አሳልፈው ይሸጡ ዘንድ እንደነዚህ ነገሮችን አስረግጠ እንድትነግራቸው ፈልጋለሁ ይህ መልካም ለማንኛውም ሰው የሚጠቅም ነው ይህ መልካም
ለማንኛውም ሰው ምንም ያደርግም ይሄ ታመነቃሉ የእግዚአብሔር ምርጦች ወይም የእግዚአብሔር ሰዎች መልካም ነገር ለማድረግ ምን እንዲያርጉ ማለት ነው ራሳቸውን አሳልፈው ምን እንዲያርጉ ዴዲኬትድ እንዲያርጉ ለዛ ነገር ራሳቸው ዲቮት እንዲያርጉ እንዲሰጡ እንዲወስኑ አበረታታቸው ነገራቸው ከዛ የሚገርም ቃል ነገራቸው ነገር ግን ከንቱ ከሆነ ቁጥር 9 ላይ ክርክር ከትውልድ ሀረግ ቆጠራ ከጭቅጭቅ ስለግ ከመነሳጠብ ራቅ ይህ ዋጋቢስ ከንቱ ነውና ይህ ዋጋቢስ ነው ቀጥሎ ምን እንደሚላል ክርክር ከንቱ የማትፈልጉትን ውጤት ከሚሰጣችሁ ነገር ራቁ ጥላቻ የማትፈልገውን ውጤት ይሰጣል ፍራት የማትፈልገውን ውጤት ይሰጣል አለመስጠት የማትፈልገውን ውጤት ምን ያደርጋል ይሰጣል ስለዚህ የምትፈልገው ምን አይነት ውጤት ነው መልካም ውጤት ከሆነ ባይብል የሚናገረው ምንድነው መልካም በሆኑ ነገሮች ላይ በጠዋትም በማታ በነዛ ነገር ላይ ማለት ነው ራስን ስጥ ጠዋት ተነስተ ለዛ ነገር ስጥ አድርግ ከዛ እነዚህን ነገር ለማድረግ ስትነሳ አትፈተንም ቻሌንጅ አትደረግም ማለት አይደለም ያለህን ነገር እንድትለቅ የሚገፋ ነገሮች ሊመጣ ይችላሉ ግን የመቆም ውሳኔ አንተ ጋር አለ እንዳታለቅስ እንዳታለቅስ እስከመጨረሻው ድረስ ልትፈተን ይችላል እስከመጨረሻው እግዚአብሔር በነገረ ነገሮች ላይ መጽናት ከቻላችሁ የመጨረሻው ድሉ የናንተ ነው የመጨረሻው የማሸነፍ አቅሙ አንተ ጋር ነው ፕሬዝ ጋድ ስለዚህ ይሄንን መንፈስ ካሰባችሁ ለመስራት ቢዝነስ ለመነገድ አገልግሎት ውስጥ ለመግባት በተለያየ አይነት መንገድ ውስጥ የሆነ ነገር ውስጥ ለመግባት እግዚአብሔር እያነሳሳችሁ እያበረታታችሁ ያላችሁ ሰዎች ካላችሁ እችን ልክ ግለጡና አንድ ሰው ጋር ኮሙኒኬሽን እንደምታደርጉ ከምትፈልጉት ነገር ጋር ግልጽ የሆነ ግንኙነት አድርጉ እኔ ሮን የምፈልገው እነዚህ ነገሮች ናቸው እነዚህ ነገሮች መልካሞች ናቸው ስለዚህ እነዚህ መልካም ነገር ለማድረግ እነሳለሁ ነገሮችን ለማድረግ ስነሳ ከኔ ተቃራኒ ሆኖ የሚነሱ ብዙ ነገሮች አሉ ከነሱ ጋር ግዜ የለኝም እኔ ተነስቼ ምን አደርጋለሁ አደርጋለሁ ከዛ የምሻውን ውጤት ምን አደርጋለሁ አገኛለሁ ስለዚህ ይሄ ዘመን ብዙ መልካም ነገር ልታደርጉ የምትነሱ የእግዚአብሔር ልጆች ግዚያችሁ ነው የእግዚአብሔር ልጆች ሰማይ ነገሮችን አስቀምጣችሁ እንዳታንጋጡ ሁሉ ነገር በእጆቻችን ምን አድርጓል ተሰጥቷል ተነስታችሁ አድርጉ ተነስታችሁ አንድ ነገር ላይ እጃችሁን ጫኑ ያ የምትጭኑት የምትወስኑት የሚገርም ሪዛልት ያመጣል የሚገርም ውጤት ያመጣል ሃሌሉያ ይህ ዘመን አስደናቂ የሆነ ብለሲንግ ውስጥ ምንገባበት ነው አስደናቂ የሆነ መትረፍ ውስጥ ምንገባበት ነው ምን እንደምትሆኑ ግን መጀመሪያ በዚህ አመት ለማወቅ ራሳችሁን አሰልጥኑ ወደዚህ አይነት መንፈሳዊ መረዳት ውስጥ ግቡ የዛን ጊዜ ታውቁት ለምን በእናንተ ውስጥ የጀመራችሁት የምትሰሩት ነገሮች ሁሉ ኢንፍሉዌንሱ በጥቂት ቢጀምርም ግን ለብዙዎች ጥላ የሚሆን ነገር ከእናንተ ውስጥ ይወለዳል ከእናንተ ውስጥ ይወጣል ማለት ነው የእግዚአብሔር መንግስት ፕሪንሲፕል ልክ እንደ ሲድ ነች ጥቂቷ ዘር ዘራለች ብዙዎች በቅለው በቅላ ግን ብዙዎች ምን ያደርጉበታል ይጠለሉበታል አይቻለሁ በዚህ አመት ምን እንደምሆን አይቻለሁ ምን እንደምትሆኑ በዚህ መልካም ነገር ላይ ስቲክ አድርጉ ለዚህ ራሳችሁን ስጡ ማለት ነው ሌላው እግዚአብሔርን አመሰግናለን አመስጋኞቹም ላላችሁ ብዙ መታመስግኑበት ነገር በዙሪያችሁ አለ 2014 ላይ ለማንኛውም አጠገቦቻችሁ ለቆሞቹ ጓደኛ ቸርነት ላደረጉላችሁ በር ለከፈቱላችሁ ዝናብ ላስጠለሏችሁ ለወሰዳችሁ ታክሲ ላገለገሏችሁ ለእናንተ ጥሩ ለመሰከሩ ለማንኛውም ሰዎች የእውነት እየተፈለቀለቃችሁ አመስግኑ አመስጋኝ አይምሮ ታላቅ አይምሮ ነው ታላቅነት ነው በቃ አስተዋይነት ነው ትልቅ ብሬክስ ነው ትልቅ ነፃነት የሚያመጣችሁ ይሄ ነው ማለት ነው ሰበብ እየፈለጋችሁ አመስግኑ ፕሬዝ ጋድ ዛሬ የደብራችሁ አጣው ከምትሉት በላይ የተደረገልን ብዙ መልካም ነገሮች አሉ ስለዚህ ምናመሰግነው መጀመሪያ የመልካምን ሁሉ ምንጭ እግዚአብሔርን ነው እግዚአብሔርን አመሰግናለሁ አንተ ስለካፈልከኝ ጥበብ አንተ ስለሰጠኝ ሪቨሌሽን አንተ ስለሰጠኝ ቤተሰብ አንተ ስለሰጠኝ አቅም አባቴን አመሰግናለሁ ከዛ አጠገቤ ላሉ ለማንኛውም ሰዎች ደግሞ እግዚአብሔርን አመሰግናለሁ ከዛ እነሱንም ምን አደርጋለሁ ማመስገን እዚህ ብቻ አይደለም ስትወጡ በዚህ ሳምንት እየጠራችሁ አመስግኑ እከሌ ይሄን ስላደረክልኝ አመሰግናለሁ አንቺ
እንደዚህ ስለሆንሽ አንተ እንደዚህ ስለሆንክ ይሄን ስላደረክ ባለፈው ይሄን ስላደረክልኝ ያላችሁ የተደረገውን ነገር እየቆጠራችሁ አመስግኑ። አይምሯችን ደግሞ አመስጋኝን መንፈስ ምን ያደርጋል? ይቀበላል። ከዛ ማግሮምረም ከናንተ ህይወት ላይ ይጠፋል ማለት ነው። ጌታ ይመስገን። ስለዚህ ብዙዎቻችን በጣም ለማይጠቅመን ነገር ነው አይምሯችን ያሰለጠነው። አሁን ግን አንዱ አይምሮን በመልካም ምስጋና ምን አደርጋለን? እናሰለጥናለን። ሌላው ደግሞ ሁለተኛ ደግሞ 2005 በውሳኔ የምንገባበት አመት ስለሆነ እግዚአብሔር እንድናተኩር ራሳችን ላይ ደግሞ ፎከስ አድርገን እንድንሄድ ለሰጠን ለዚህ ቃል ደግሞ የእምነትን ውሳኔ እንወስናለን። በእምነት ውሳኔ ደግሞ ዘርን እንዘራለን። ይህ ዘር እርግጠኛ ነኝ በእነዚህ በሁለቱ ዘሮቹ ላይ እግዚአብሔር በዚህ አመት ላይ ብዙ የምናመሰግንበትን ነገሮች ሁሉ የምናገኝበት እድል ይከፍትልናል። ሌላው እግዚአብሔር በሰጠን ወርድ ላይ በሁሉ አቅጣጫ ከፍ ብለን እንድንታይ በር ይከፍትልናል። እነዚህን ደግሞ የእውነት በዚህ አመት አድራጊዎች ሆነን እንገለጣለን። በዚህ አመት ፎከስ ካደረኩበት ነገሮች ሁሉ አንዱ መመሰላችሁ የእግዚአብሔር መንግስት ላይ የሚሰሩ ሰዎች ላይ አግሬሲቭሊ ለመዝራት ራሴን አዘጋጅቻለሁ። በቃ እንደብድ ለመዝራት ማለት ነው። እግዚአብሔር ምን ብሎኛል? በውስጤ ሀብት የማንም አይደለም፣ ታማኝ ሰው ብቻ እንጠብቀው። አንተ ታማኝ ሆነ ከኔ ጋር ለመስራት ከቆምክ የዚህ ምድርን ሀብት ባንተ አሳልፋለሁ። እግዚአብሔር በዚህ ምድር ላይ ያመጣውን ሀብቶች ሁሉ አላማው መልካም ለማድረግ ነው። አንተ ባህሪ መኖር ከቻልክ ብዙ ሀብት አመጣለሁ ብሎኛል። እርግጠኛ ነኝ በዚህ አመት ጀምሬያለሁ ብዙ ሚኒስትሪዎችን ብዙ ቸርቾችን ወደ ተለየ ነገር መለወጥ የሚችል ሀብት በእኔ ጋር እንደሚያልፍ እርግጠኛ ነኝ። ለዚህ ደግሞ ከባህሪዬ የተነስቻለሁ እንጂ ከገንዘብ አልተነሳሁም። ስለዚህ ሰውን ሰጭ የሚያደርገው ማንነቱ ነው እንጂ ገንዘብ አይደለም። የገንዘብ ብዛት ሰውን ወደ መስጠት ሊያስገባ አይችልም። ባህሪያችሁን ካወቃችሁ ግን በየትኛውም ቦታ ላይ መስጠት ትችላላችሁ፣ ማካፈል ትችላላችሁ። ስለዚህ እናንተ ሰጪዎች ናችሁ፣ አካፊዎች ናችሁ። ፕሬዝ ጋድ አሜን። ደጎች ናችሁ፣ ሰጪዎች ናችሁ። ብዙዎቻችን ገንዘብን ለማግኘት በጣም ተሳዳቢዎች፣ አታላዮች፣ ጉቦኞች ሊሆን እንችላለን። በዚህ ሮንግ ነገር ሄደን ያገኘነው ገንዘብ ገንዘቡን ብናገኘው ያሳጣን ግን የበለጠ ነገር ነው። ስታገኝ ባህሪን ካሳጣ ሞታል። ከቁሳዊ ነገር ሁሉ በላይ ያንተ ባህሪ የከበረ ነው። ስለ ባህሪ አስብ እንጂ ስለ ቁሳዊ ነገር አታስብ። አሁንም በሬሌሽን መካከል ክፉን ነገር አድርገህ ጌን የምታደርገው ነገር ወድቃል እንጂ አላሸነፍክም። ለምን? ነገሩ ያሳጣ ነገር ያንተን ባህሪ ነው። ምንም ነገር እጣ፣ ባህሪን ጠብቅ። ምንም ነገር ካንተ ሄድ፣ እንደ ባህሪ ኑር። ከምትሰርቅ ብትሰረቅ ይሻላል። ከምትበድል ብትበደል ይሻላል። ከምትሳደብ ብትሰደብ ይሻላል። ይህ የክርስቲያን ፖዚሽን ነው። ጌታ ይመስገን። ስለዚህ ዛሬ እንደ ባህሪያችን በውስጣችን እንዳለው መልካም ነገር ለመኖር ከወሰንን ይህ ዓመት እጅግ ቀላል ነው። በጣም ደስ የሚያሰኝ ነው። ቀላል መሆን የሚችለው ምንድን ነው? በአንድ መንገድ ከሄዳችሁ ነው። በአባታችሁ ባሳያችሁ መንገድ ወክ አድርጉ። ሁለት መንገድ አይሰራም። ጌታ ይመስገን። ስለዚህ አሁን የምናመሰግንበትን ዘር ይዘናል፣ ሁለት ዘር ይዘናል። አንዱ 2014 ላይ እግዚአብሔር ስላመጣልን መልካም ነገር አባታችን እናመሰግናለን። ሁለተኛ ደግሞ በዚህ ዓመት እግዚአብሔር በሕይወታችን ላይ እንድንገናኘው ወክ እንድናደርግበት የከፈተልን መንገድ አለ። ይህ መንገድ ይሄ ነው። የሄብሮን ፋሚሊ መንገድ ይሄ ነው። ሄብሮን ፋሚሊ ለእኛም ለምድራችን የምትሰጠው ቃል ነው ማለት ነው። በዚህ ቃል አማካኝነት ብዙ መልካም ነገሮች ይሆናሉ በአንተና በእኔ ህይወት። ስለዚህ ሬዲ ናችሁ ለማመስገን? ሬዲ ናችሁ ሴሌብሬት ለማድረግ? ጌታ ይመስገን።